ሰላም ጤና ይስጥልኝ የተከበራችሁ እና የተወደዳችሁ ቻናል ቤተሰቦች በያላችሁበት እንደምናላችሁ ይህ የ9ኛ ክፍል ባዮሎጂ ዩኒት 2 ሴል ባዮሎጂ የሚለው ዩኒታችን ሲሆን በዚህ ቪዲዮ የዚህን ዩኒት 3ኛ ክፍል ይዤላችሁ ቀርቤያለሁ። በዋናነት እንግዲህ the cell and its environment በሚል ቶፒክ ዙሪያ የምንማማር ነው የሚሆነው። ታዲያ እናንተም ለዚህ ቻናል አዲስ ከሆናችሁ ላይክ ማድረጋችሁን ሰብስክራይብ ማድረጋችሁን እንዲሁም በየጊዜው የሚለቀቁ ቪዲዮዎች እንዲያልፏችሁ ደግሞ የደወል ምልክት መጫናችሁን እንዳትረሱ ማለት ነው። እስከ መጨረሻ ድረስ አብራችሁ ቆዩ። መልካም ቆይታ። So guys, today we'll discuss about the cell and its environment. ከዚህ ቀደም እንግዲህ በፓርት 2 ስለ ሴል አጠቃላይ ሁኔታ ስናይ ነበር ማለት ነው። ኢንተርናል ፓርት ኦፍ the cell ወይም የሴል ክፍሎች የምንላቸው ውስጥ ያሉት ለምሳሌ እነ ሳይቶፕላዝም፣ the nucleus, chloroplast, mitochondria, endoplasmic reticulum, Golgi apparatus የሚባሉ ነገሮችን እንድቴል ስናይበት የነበረበት ሁኔታ ነበር። ከዛ በተጨማሪ ደግሞ the difference between plant cell and animal cell በሁለቱ መካከል ያለውን ዲፈረንስም ስንቃኝበት የነበረበት ጊዜ ነበር ማለት ነው ፓርት 2። በፓርት 3 እንግዲህ cell and its environment አሁን ከሴል እና ከሴል ውጭ ስላለው environment ያለውን ግንኙነት የምናወራበት ጊዜ ነው ማለት ነው። Your cell needs to take in a substance such as oxygen and glucose and to get rid of the waste products and chemicals that are needed elsewhere in your body ይለናል። እዚህ ጋር እንግዲህ የሰውነታችን ውስጥ ያሉ ሴሎች በጣም ብዙ ሰብስታንሶች ሊያስፈልጉ ይችላሉ። ለምሳሌ ልክ እንደ ኦክሲጅን፣ እንደ ግሉኮስ የመሳሰሉ ነገሮች ያስፈልጓቸዋል። ከዛ በተጨማሪ ደግሞ ዌስት ፕሮዳክቶች እንዲወጡ ይደረጋሉ ማለት ነው። ስለዚህ ከኤክስተርናል ኤንቫይሮንመንት ጋር ሪሌሽን አለ እንደማለት ነው። In human being, just like all other living organism, dissolved substance can move into and out of your cell across the cell membrane in 3 different ways. ኦኬ እንግዲህ አሁን በእኛ በሰዎች ላይ ነው የምናየው። አብዛኛውን ጊዜ እንግዲህ በእኛ በሰዎች ላይ ያለ ሴል ላይ የሆነ ሰብስታንስ ይወጣል ይገባል። ያ ማለት ኢምፖርታንት የሆኑ ሰብስታንሶች ወደ ሴላችን ይገባሉ። ከዛ በኋላስ ዌስት ፕሮዳክት ሊሆን ይችላል ወይም የሚያስፈልግ ነገር ደግሞ ወደ ውጭ ሊወጣ ይችላል ማለት ነው። ስለዚህ የሚወጣውና የሚገባው በሴል ሜምብሬን ሲሆን በሶስት መንገዶች ሊወጣ ይችላል። የመጀመሪያው by diffusion፣ ሁለተኛው by osmosis and the third one is by active transport። ስለዚህ ሶስቱን ነገሮች ትይዛላችሁ። ያ ማለት diffusion, osmosis and active transport. In this section you will look at each of these methods of transporting intel. ስለዚህ በዚህ ክፍል እንግዲህ ሶስቱንም ነገሮች እንዲቴል እናያለን ማለት ነው። ዲፊውዥን ምንድነው? ኦስሞሲስ ምንድነው? አክቲቭ ትራንስፖርት ምንድነው? የሚሉ ነገሮችን እናያለን። ሶስቱም እንግዲህ በዋናነት ማቴሪያልን ኢን ኤንድ አውት ትራንስፖርት ለማድረግ የምንጠቀምበት ወይ ነው ኦር መንገድ ነው ማለት ነው። ሰው እያንዳንዱን እንዲቴል እናያለን። ያ ማለት ዲፊውዥን ምንድነው? ኦስሞሲስ፣ አክቲቭ ትራንስፖርት ምንድነው የሚለውን ነገር እናያለን። የመጀመሪያው እንግዲህ ዲፊውዥን ነው። So when you go home from school, you will probably know if there is a meal cooking before you get there. How? Because of the smell reaches you by diffusion. Diffusion happens when the particle of the gas or any substance in a solution is spread out. Look, አሁን እዚህ ላይ እንግዲህ ወደ ቤታችሁ በምትሄዱበት ጊዜ ልክ ቤት አካባቢ ስትደርሱ ምግብ መበሰል አለመበሰሉን ምን ማድረግ ትችላላችሁ? አይደንቲፋይ ማድረግ ትችላላችሁ። ምክንያቱም የተበሰለ ምግብ በአፍንጫችን በዲፊውዥን አማካኝነት ወደ ውስጥ ይገባል ማለት ነው። ስለዚህ ዲፊውዥን ሀፕን የሚሆነው ወይም የሚፈጠረው የሆነ የጋዝ ፓርቲክል ምን ሲሆን ነው? ስፕሬድ አውት ሲሆን ነው። ሰው ለምሳሌ አሁን የተበሰለ ምግብ ለምሳሌ ወጥ፣ ሽሮ ወጥ ሊሆን ይችላል ኦር ፓስታ ሊሆን ይችላል ኦር anything even ስጋ ነክ ሊሆን ይችላል። ሽታውን በማሽተት ልንለየው እንችላለን። ስለዚህ የምንለይበት መንገድ ምንድነው? ዲፊውዥን ነው። Diffusion is the net or overall movement of particles from an area of high concentration to an area of low concentration. Look, እዚህ ጋር እንግዲህ ዲፊውዥን ምን ማለት እንደሆነ ተመልከቱ። የሆነ ሰብስታንስ ወይም የሆነ ፓርቲክል ከሃየር ኮንሰንትሬሽን ወደ ላወር ኮንሰንትሬሽን ሙቭ የማድረግ ቴንዳንሲ which is called ምን እንለዋለን? ዲፊውዥን እንለዋለን። ለምሳሌ ቤት ላይ ተደርጓችሁ ቀድም ለምሳሌ ምግብ መበሰል አለመበሰሉን የምናውቅበት መንገድ ምግቡ ላይ ለምሳሌ እንበልና ስጋ ነው እንበለው፣ ሽታውን እንለየዋለን። ስጋው ላይ ሃይ ኮንሰንትሬሽን የሆነ ሽታ አለ። ዜን ወደኛ ሲመጣ ደግሞ እኛ ላይ ሎው ኮንሰንትሬሽን ስላለ ከሃይ ኮንሰንትሬሽን ወደ ሎው ኮንሰንትሬሽን ይፈሳል ማለት ነው። ያ ነገር ስፕሬድ አውት ይሆናል።
ስለዚህ የምንለዋለን diffusion እንለዋለን ማለት ነው። concentration ስንል ምን ማለት ነው? concentration is a way of measuring how much or how many particles of a substance is in one place. concentration ማለት ባጭሩ ክምችት ማለት ነው። ኦኬ ክምችት ማለት ነው። የሆነን መጠን ምን ያክል እንደሆነ የሚገልጽልን how much or how many particles of a substance ምን ያክል ነው አማውንቱ የሚለውን ነው። ስለዚህ ላይ ከሃይ አማውንት or ከሃይ concentration to low concentration ስንል ከከፍተኛ ክምችት ወደ ዝቅተኛ ክምችት ሙቭ የማድረግ ቴንደንሲ which is called diffusion እንላለን ማለት ነው ባጭሩ። Diffusion takes place because of the random movement of the particle of a gas or of a substance in a solution in water. እንግዲህ diffusion ስንል most of the time በጋዝ ሊሆን ይችላል or በሶሉሽን ፎርምም ሊሆን ይችላል። አሁን በጋዝ ስንል ለምሳሌ ቅድም ላይ ሽታ አሁን በጋዝ ነው የሚመጣው። ዋተር ሶሉሽን ስንል ደግሞ ከሃይ ኮንሰንትሬሽን ወደ ሎው ኮንሰንትሬሽን ውሃ ይፈሳል። ስለዚህ በዛው አይል ትረዱት ይገባል። all the particles are moving and pumping into each other and this moves them all around. Although the molecules are moving in both directions, there are more particles moving in an area of high concentration, and so the net or overall movement is away from area of high concentration toward this area of low concentration ይላል ባጭሩ። እዚህ ላይ ያልኳችሁ በዋናነት እነዚህ ጋዝ ምንላቸው or something እንደዚህ እንደ ሶሉሽን አይነት ሊሆን ይችላል። እሱ ነገር from high concentration to low concentration ከከፍተኛ ክምችት ወደ ዝቅተኛ ክምችት ሙቭ ያደርጋል ማለት ነው። ስለዚህ ዲፊውዥን ባጭሩ ከከፍተኛ ክምችት ወደ ዝቅተኛ ክምችት የሆነ ፓርቲክል ሙቭ ማድረግ ነው። በቃ እንደዚህ ብላችሁ መረዳት ትችላላችሁ ማለት ነው። Imagine an empty classroom containing a group of boys and a group of girls. If everyone closes their eye and move around briskly but randomly, people will bump into each other and scattered until the room contains a mixture of boys and girls. This gives you a good working model of diffusion. እዚህ ላይ አሁን ምንድነው ሊያስረዳ የፈለገው? ለምሳሌ የሆነ ኤምፒቲ ክላስሩም አለ ወይም ባዶ ክላስ አለ። እዛ ክላስ ላይ እንግዲህ ሴቶችም ወንዶችም እየገቡ ነው። ኦኬ ከውጭ ወደ ውስጥ ነው የሚገቡ። ከዛ በኋላ ልክ ክላስ ውስጥ ይሞላ ድረስ መያዝ ይችላል። ከውጭ የሚመጣው ተማሪ ወይም ልጆች ክላሱን እስኪሞሉት ድረስ እየገቡ መቀመጥ ይችላሉ። ከሞሉ በኋላ ስቶፕ ያደርጋል ማለት ነው። ባጭሩ ምንድነው የልጆቹ ብዛት ከውስጥና ከውጭ ያለውን ስናነጻጽር ውጭ ላይ ብዛት ያለው ልጅ ስላለ ነው ወደ ውስጥ የሚገቡት። ውስጥ ደግሞ ባዶ ነበረ። ስለዚህ ብዙ ልጆች ካሉበት ወደ ባዶ ወይም ትንሽ ልጅ ወዳለበት ወይም ቦይስ ኤንድ ገርልስ ወዳሉበት ይገባሉ ይለናል። ለምሳሌ ክላሳችሁን አስቡት። ትምህርት ቤት ላይ ሆናችሁ ከዛ ውጭ ላይ በርካታ ተማሪዎች አላችሁ። ክላሱ ደግሞ ባዶ ነው ብላችሁ አስቡ። ከዛ ተማሪዎች መግባት ይጀምሩ። ማንኛውም ተማሪ ሊሆን ይችላል። ከዛ በኋላ ክላሱ እስቲሞላ ድረስ ወደ ውስጥ መግባት ይቻላል ማለት ነው። ውጭ ላይ ያለው ተማሪ ብዙ ነው፣ ሃይ ኮንሰንትሬሽን እንለዋለን። ውስጥ ላይ ያለው ተማሪ ደግሞ ክላስ ላይ ያለው ትንሽ ነው። ስለዚህ ሎው ኮንሰንትሬሽን። ከሃይ ኮንሰንትሬሽን ወደ ሎው ኮንሰንትሬሽን ከትንሽ የክምችት ማን ነው ከብዙ ክምችት ወደ ዝቅተኛ ክምችት የመሄድ ቴንደንሲ ዲፊውዥን እንላለን ማለት ነው እንግዲህ ባጭሩ። Here rate of diffusion የሚል ነገር አለን እዚህ ጋር ደግሞ diffusion is a relatively slow process. A number of different factors affect the rate at which it takes place. እንግዲህ rate of diffusion affect ሊያደርጉ የሚችሉ number of reasons ይኖሩናል ወይም ፋክተሮች አሉ ማለት ነው። If there is a big difference in the concentration between two areas, diffusion will take place quickly. አሁን በሁለት ኤሪያዎች መካከል ያለው የኮንሰንትሬሽን ዲፈረንስ ሃይ ከሆነ ወይም ቢግ ከሆነ ዲፊውዥን ኪክሊ እንትን ሊል ይችላል ማለት ነው፣ ሊፈጠር ይችላል ማለት ነው። ኦኬ ሃይ ዲፈረንስ ካለ ማለት ነው ወይም if there is a big difference. However, when a substance is moving from a higher concentration to one which is just a bit lower, the movement towards the less concentration area will appear to be quite small. ነገር ግን በሁለት ኤሪያዎች መካከል ያለው የኮንሰንትሬሽን ልዩነት አናሳ ከሆነ ዲፊውዥኑ ስሎው ነው የሚሆነው ማለት ነው ወይም ትንሽ ነው የሚሆነው ማለት ነው። ኦኬ ትንሽዬ የሆነ ልዩነት ይኖረዋል ማለት ነው።
Then this is because also some particles moves into the area of lower concentration by random movement. At the same time, their identical particles are leaving that area by random movement ይለናል ማለት ነው። ስለዚህ እዚህ ጋር the net or overall movement which is called particle moving in minus particle moving out ብለን ካልኩሌት ማድረግ እንችላለን ማለት ነው። ወይም ልዩነቱ እንደዚህ ነው። ፓርቲክል ሙቪንግ ኢን ማለት ወደ ውስጥ የሚገባው ከሃይ ኮንሰንትሬሽን ወደ ሎው ኮንሰንትሬሽን የሚገባው ሲቀነስ የሚወጣው ራንደምሊ ሊወጣ ይችላል። ለምሳሌ የሆነ ፐርፊውም ውሰዱ ወይም የሆነ ሽቶን ውሰዱ። ሽቶ ለምሳሌ ልክ ላይ ክዳን አስወግዳችሁ ጫን ስትሉት ወደ ውጭ ይረጫል። ለምሳሌ ወደ ልብሳችን መርጨት ፈልገን ከሆነ ውስጥ ላይ ፐርፊውም ያለበት ጠርሙስ ላይ ከፍተኛ የሆነ ኮንሰንትሬሽን ያለው ሽቶ ነው ውስጥ ላይ ያለ የታመቀ ማለት ነው። ወደ ውጭ ስንረጨው ደግሞ ምንድነው የሚሆነው? ውስጥ ላይ ኃይለኛ ኮንሰንትሬሽን ስላለና ውጭ ላይ ምንም ስለሌለ በከፍተኛ ሁኔታ ያለንበትን ኤሪያ ቤት ሊሆን ይችላል እሱን ነገርም ሊያደርገው ይችላል ሊያወደው ይችላል ማለት ነው። ስለዚህ ሃይ ኮንሰንትሬሽን ያለ የት ነው? ጠርሙሱ ውስጥ ወይም የፐርፊውም መያዣው ላይ። ውጭ ላይ ደግሞ ሎው ስለሆነ ምን ይላል ማለት ነው? ወደ ትንሽ የኮንሰንትሬሽን ወዳለ ያልፋል ማለት ነው። እዚህ ጋር ግን ኦቨርኦል ኦር ኔት ሙቭመንት ስንል ለምሳሌ የሆነ ራንደም ሙቭመንት ስለሆነ እንበልና ለምሳሌ የሆነ ቶይሌት አለ እንበል፣ የቶይሌት ሽታ አለ እንበል። ዴን የዛ ቶይሌት ሽታ ቶይሌት ውስጥ ከፍተኛ የሆነ ሽታ ይኖረዋል። ቶይሌቱ አቅራቢያ ደግሞ ታዛ አነስ ያለ ነው ሽታው የሚሆነው። ሶ ቶይሌቱ ላይ ሃይ ኮንሰንትሬሽን አለ፣ ከቶይሌቱ ውጭ ደግሞ ሎ ኮንሰንትሬሽን ስላለ ሽታው ሙቭ ያደርጋል። ነገር ግን ከውጭም ወደ ውስጥ በትንሽ መጠን ይሆናል እንጂ ይገባል ወደ ውስጥ ተመልሶ ማለት ነው። ስለዚህ እሱን ነው ኦቨርኦል ወይም ኔት ሙቭመንት የሚለው ማለት ነው። In general, the bigger the difference in the concentration, the faster the rate diffusion will be. ስለዚህ high diffusion እንዲኖር ወይም diffusion high እንዲሆን ከተፈለገ concentration difference ከፍተኛ መሆን መቻል አለበት እያለን ነው። This difference between two area of the concentration is called the concentration gradient. And the bigger the difference, the steeper the gradient will be. እንግዲህ concentration gradient የምንለው በሁለቱ ኤሪያዎች መካከል ያለውን ኮንሰንትሬሽን ዲፈረንስ የሚያመላክትልን ነው። ያ ማለት ኢንሳይድ እና አውትሳይድ ያለውን ኮንሰንትሬሽን ማለት ነው። ኦኬ ሶ በሱ መካከል ያለውን ዲፈረንስ የሚነግረን ኮንሰንትሬሽን ግራዲየንት እንለዋለን። the bigger the difference ያ ማለት በሁለቱ መካከል ያለው ዲፈረንስ ትልቅ ከሆነ ግራዲየንት ላይናችን ምን ይሆናል? ስቲፐር ይሆናል ይለናል ማለት ነው። concentration as note the only thing that affect the rate of diffusion እንግዲህ የመጀመሪያው አፌክት የሚያደርገው ኮንሰንትሬሽን ነው ብለናል፣ ስፔሻሊ ኮንሰንትሬሽን ዲፈረንስ። ከዛ በተጨማሪ ደግሞ ሌሎች ፋክተሮች አሉ ዲፊውዥን አፌክት ሊያደርጉ የሚችሉ ሌሎች ፋክተሮች ማለት ነው። An increase in temperature means a particle in a gas or a solution move more quickly. So ምን አፌክት ያደርገዋል እያለን ነው እዚህ ጋር ቴምፕሬቸርም ሌላ ፋክተር ነው እያለን ነው። This in turn means diffusion will take place more rapidly as the random movement of the particle speeds up ይለናል። ስለዚህ ከኮንሰንትሬሽን በተጨማሪ ቴምፕሬቸርም አፌክት ያደርገዋል። Always remember that diffusion is passive. It takes place along the concentration gradient from high to the concentration and uses up no energy. Okay, passive ማለት without energy. Okay, without energy የሆነ ነገር ከአንድ ቦታ ወደ አንድ ቦታ ሙቭ ሲያደርግ ነው። ስለዚህ ዲፊውዥንም ፓሲቭ ትራንስፖርት ውስጥ ነው የምንመድበው ማለት ነው። ፓሲቭ ትራንስፖርት ስንል ምንም አይነት ኢነርጂ ሳይጠቀም ማለት ነው። እዚህ ጋር ፓሲቭ ማለት ዩዝ ነው ኢነርጂ ይላል። ዩዝ ነው ኢነርጂ ማለት ነው። ሶ በዛ መንገድ ልትረዱ ይገባል ማለት ነው። ስለዚህ በዋናነት ከዚህ የምንይዘው ነገር ምንድነው? አንደኛ ዲፊውዥን ከሃይ ኮንሰንትሬሽን ወደ ሎው ኮንሰንትሬሽን የሚደረግ ሙቭመንት ነው ብለናል። ከዛ በተጨማሪ ዲፊውዥንን አፌክት ሊያደርጉ የሚችሉ ነገሮች አሉ። በዋናነት ኮንሰንትሬሽን እና ቴምፕሬቸር አፌክት ያደርጉታል። እንዲሁም ዲፊውዥን ፓሲቭ ነው ብለናል። ፓሲቭ ማለት ዊዛውት the use of energy የሚደረግ እንቅስቃሴ እንደሆነ ተረዱ ይገባል ማለት ነው። ኔክስት ላይ የምናየው ደግሞ ዲፊውዥን in living organism በሊቪንግ ኦርጋኒዝም ላይ ያለ ዲፊውዥን ምን ይመስላል የሚለውን ነገር እናያለን። Many important substances can move
across your cell membranes by diffusion. The oxygen that you need for respiration passes easily from the air into your lung, into your blood, and then into your body cell by diffusion. ኦኬ እንግዲህ አየር ለምሳሌ ለሰውነታችን እጅግ በጣም አስፈላጊ ነው ለሬስፓይሬሽን ማለት ነው then ከውጭ ገብቶ በአፍንጫችን ብሎ ሳምባችን ከሳምባችን ደግሞ ወደ ደማችን ከደማችን ወደ ሴላችን ሲገባ ምን መሰረት አድርጎ ነው ዲፊውዥን መሰረት ወይም በዲፊውዥን አማካኝነት ነው ምክንያቱም outside our body high concentration of air አለ inside our body ደግሞ low concentration of air አለ ስለዚህ ከhigh concentration ወደ low concentration ሙቭ የማድረግ ቴንዳንሲ ደግሞ ዲፊውዥን ነው ብለናል Similarly, the waste carbon dioxide produced by your cell passes out easily by diffusion. Okay, simple sugars like glucose and amino acids from the breakdown of protein into your gut can also pass through your cell membrane by diffusion. Okay, gas ብቻ አይደለም እዚህ ጋር ጋዝ ብቻ carbon dioxide or oxygen ምናምን ብቻ አይደለም ከዛ በተጨማሪም እንደ ግሉኮስ እና አሚኖ አሲድ የመሳሰሉ ነገሮችን ወደ ሰውነታችን የሚገቡት በዲፊውዥን አማካኝነት ነው ይለናል ማለት ነው because diffusion can be a relatively slow process individual cells may be adapted to make diffusion easier and more rapid As a movement of a substance into and out of the cell takes place across the cell membrane, the most common adaptation is to increase the surface area of the cell membrane over which diffusion occurs. Diffusion የሚፈጠርበት ቦታ ላይ ያለውን surface area ማስፋት ያስፈልጋል ማለት ነው diffusion quickly takes place እንዲሆን ማለት ነው okay Only so many particles of a substance, such as oxygen, can diffuse over a given surface area. So, increasing the surface area means there is more room for diffusion to take place. ስለዚህ surface area increase አደረግነው ማለት diffusion በፍጥነት takes place እንዲሆን ወይም እንዲፈጠር እናደርጋለን ማለት ነው So by folding up the membranes of the cell, the area over which diffusion can take place is greatly increased and so the amount of the substance moved by the diffusion is also greatly increased. ስለዚህ እዚህ ጋር የምንረዳው ነገር diffusion በከፍተኛ ሁኔታ እንዲፈጠር ከፈለግ surface ኤሪያውን መጨመር ያስፈልገናል ማለት ነው increase ማድረግ ያስፈልገናል ማለት ነው So ስለ ዲፊውዥን እንግዲህ በዚህ way መረዳት ትችላላችሁ ማለት ነው ሶስት ነገሮች ናቸው እናያለን ያልኩት የመጀመሪያው ዲፊውዥን ነበር ኦስሞሲስ ከዛ አክቲቭ ትራንስፖርት ስለዚህ ዲፊውዥን በዚህ መልኩ እንጨርሳለን ዲፊውዥን ማለት እንግዲህ ከሃይ ኮንሰንትሬሽን ወደ ሎው ኮንሰንትሬሽን without the use of energy የሆነ ፓርቲክል ሙቭ የሚያደርግበት way ነው አፌክት ሊያደርጉ የሚችሉት ደግሞ ቴምፕሬቸር እና ኮንሰንትሬሽን በዋናነት አፌክት ያደርጉታል ብለናል ኦኬ ስለዚህ ዲፊውዥን ላይ ያለን ነገር እዚህ ላይ ያቆማል ማለት ነው ከዛ ቀጥሎ የምናየው ደግሞ ኦስሞሲስ ነው ኦስሞሲስ Diffusion takes place where particles can spread freely from one place to the other without the use of energy Diffusion እንግዲህ ከአንድ ቦታ ወደ አንድ ቦታ freely move የማድረግ ቴንዳንሲ ነው ብለናል However the solution inside a cell are separated from those outside of the cell by the cell membrane which doesn't let all type of particles through. Only a small particle can pass through freely because the membrane only sets some type of particles through is known as partial permeable. Look, አሁን እዚህ ላይ cell membrane የምንለው ነገር ወይም ሴላችን ላይ ያለው the external membrane ወይም ከውጭ ላይ ያለው membrane selective membrane ወይም partially permeable ይባላል partially permeable ስንል ማንኛውም ፓርቲክል ይገባል ይወጣል ማለት አይደለም የሚገባው ይገባል የሚወጣው ይወጣል በቃ ሰሌክት አድርጎ ነው የሚያስገባ የሚያስወጣም ሰሌክት አድርጎ ነው ኦኬ so partially permeable cell membrane allows water to move across them እንግዲህ ውሃ እንዲያልፍ ይፈቅዳል ማለት ነው እዚህ ላይ partially permeable ማለት ግማሽ በግማሽ የሚያሳልፍ ወይም በከፊል አሳላፊ ማለት ነው It's important to remember that dilute solution of sugar containing a high concentration of water or simply the solvent
and low concentration of sugar which is a solute አሁን እዚህ ጋር solvent ስንል አሟሚ ማለት ነው solute ስንል ደግሞ ሟሚ ማለት ነው a concentrated sugar solution contain a relatively low concentration of water and a high concentration of sugar ይለናል እዚህ ላይ እንግዲህ ስለ ሱገር እና ስለ ዋተር ያወራናል ያ ማለት ሱገርን በዋተር እንትን ስንለው ምን ይሆናል ሶሉሽን ይፈጥራል ስለዚህ if the amount of water increase and if the amount of sugar is decreased then solution ምን ይሆናል ዳይሉት ይሆናል ወይም በጣም ቀጭን ይሆናል ነገር ግን ሶሉቱ ወፍራም ብዙ ከሆነና ሶልቨንቱ ትንሽ ከሆነ ወፍራም ይሆናል ወይም ኮንሰንትሬትድ ሆነ እንላለን ማለት ነው So here, osmosis is a typical type of diffusion where only water moves across the partially permeable membrane from an area of high concentration of water to an area of low concentration of water. Osmosis የዲፊውዥን ክፍል ነው። ነገር ግን ልዩነቱ ምንድነው? ዲፊውዥን ጋዝ ሊሆን ይችላል or any solution ሊሆን ይችላል even water ሊሆን ይችላል። ነገር ግን ኦስሞሲስ only ምንን ብቻ ነው የሚያሳልፍ ወይም ስለምን ብቻ ነው የሚያወራው? ስለ ዋተር ብቻ ነው የሚያወራው። ስለዚህ water from high concentration to low concentration move ካደረገ that is called osmosis እንለዋለን or the movement of water from high concentration to low concentration which is called osmosis እንለዋለን ማለት ነው ስለዚህ it's a special type of diffusion ነው ማለት እንችላለን cell is basically a solution okay cell is basically a solution inside a partial permeable bag simply እንግዲህ cell ስንል partially permeable የሆነ ነው እንደነገርኳችሁ cell membrane external part of our cell ነው select እያደረገ ነው የሚያስወጣው select እያደረገ ነው የሚያስገባው ማለት ነው እዛ ውስጥ እንግዲህ diffusion ይካሄዳል or osmosis ይካሄዳል osmosis ስንል water in and out move እንዲያደርግ ይደረጋል ከዛ በተጨማሪ ደግሞ ጋዞች እንዲወጡ እንዲገቡ የሚደረገው በዲፊውዥን ነው ዋተር እንዲገባ እንዲወጣ የሚደረገው ደግሞ በኦስሞሲስ ነው ማለት ነው ኦኬ ሶ እዚህ ጋር ያለው ነገር አጠቃላይ ነገር እንግዲህ በዋተር እና በሱገር መካከል ያለውን ሶሉሽን ነው ዋተሩ ከፍተኛ ከሆነ ዳይሉት ሶሉሽን ፎርም ያደርጋል and ዋተሩ ደግሞ ስሞል ሆኖ ሱገሩ ደግሞ ሃይ አማውንት ከሆነ ኮንሰንትሬትድ ሶሉሽን ነው እንለዋለን ማለት ነው ኦኬ ስለዚህ the sugar and the salt cannot across the membrane in other words osmosis takes place okay osmosis takes place take care when you define osmosis make it clear that it's only the water that is more across the membrane and gets your concentration right ይለናል እዚህ ላይ ባጭሩ ጥንቃቄ ልታረጉት የሚገባው ነገር ኦስሞሲስ ውሃን ብቻ ነው የሚያስወጣ ያለን ነው ሌላ ነገር አይቻልም ሌሎች ነገሮች ምናልባት አስፈላጊ ከሆኑ በዲፊውዥን አማካኝነት ወይም አክቲቭ ትራንስፖርት የሚባል ወደታች በሱ አማካኝነት ነው የሚወጡት ማለት ነው so እዚህ ጋር partially permeable ማለት ነው allow the passage of some substances but not all እዚህ ጋር መርጦ የሚያስገባ ማለት ነው ሁሉንም ግን አይፈቅድም solvent ስንልስ liquid in which a solid is dissolved ሟሚውን የሚያሟሟ አሟሚ ይባላል solid ደግሞ chemical that is dissolved in a solvent ይለናል ማለት ነው ስለዚህ እነዚህን ኮንሰፕቶች በዚህ way መረዳት ያስፈልገናል ማለት ነው more clear ለማድረግ እዚህ ጋር ስዕል አለ ተመልከቱት ለምሳሌ ይሄ ሜምብሬን ነው ይሄ እዚህ ላይ እንደምታዩት vertical line ይሰመረው which is a membrane ነው then እዚህ ጋር ደግሞ water እና sugar solution አለ እንደምታዩት ይሄ ትላልቁ sugar molecule ነው ይሄ ደግሞ ሰማያዊ እንደምታዩት water molecule ነው ከዛ ወደ ሴል ውስጥ ሲገባ እንደምታዩት ወደ ውስጥ ነው የሚገባው ወደ ውስጥ ይገባል then ትገባ ምኑን ብቻ ነው select እያደረገ የሚያስገባው ዋተሩን ብቻ ነው select እያደረገ የሚያስገባው ያ ማለት እንግዲህ osmosis ስንል the movement of water from high concentration to low concentration ነው ስለዚህ እዚህ ጋር high amount of water ካለ ወደ ውስጥ ወደ low concentration ይገባል ከዛ በተጨማሪ selective ነው ስንል እዚህ ጋር sugar solution ያለ ዋተሩን ብቻ አጣርቶ ወደ ውስጥ ያስገባል ማለት ነው ከዛ በተጨማሪ ደግሞ ቀደም ላይ net ወይም overall movement ስንል የገባው ሲቀነስ የሚወጣው እያልን ነበር ያ ማለት ለምሳሌ የምታዩት ወደዚህ እንደዚህ እንደምታዩት ይገባል then ከገባ በኋላ ደግሞ ይወጣል ስለዚህ randomly ነው ሞመንቱ የሚካሄደው ስለዚህ ኔት ሞመንቱ ነው የምንወስደው ማለት ነው በዚያው ላይ ልትረዱ ይገባችኋል ማለት ነው
ሶ እዚህ ጋር ሶስት ተርሞች አሉን አይዞቶኒክ ሃይፐርቶኒክ እና ሃይፖቶኒክ የሚባሉ ነገሮች አሉ የመጀመሪያው አይዞቶኒክ ምንድነው if the concentration of the solution on both sides of the cell membrane are the same they are said to be isotonic እንግዲህ inside and outside ላይ ያለው concentration the same ተሆነ አይዞቶኒክ ይባላል ሁለቱም ሳይድ ላይ ያ ማለት ለምሳሌ እዚህ ላይ ያለው concentration ከዚህ ጋር እኩል ከሆነ ምንድነው እንላለን አይዞቶኒክ ነው እንላለን ማለት ነው አይዞቶኒክ ነው እንላለን እዚህ ጋር ስሉ ላይ ቀደም ላይ ያላሳያችሁ arrow shows the amount of water movement in each direction ይለናል እዚህ ላይ ዳይሬክሽኑ ይሄ ለምሳሌ ሲወጣ ወደዚህ ሲገባ የሚለውን ነገር መውሰድ ይቻላል ማለት ነው ከዛ ሌላኛው ደግሞ ሃይፐርቶኒክ ነው if the concentration of the solution on the outside of the cell membrane is higher than the concentration of the solution inside the cell which is called hypertonic ስለዚህ ሃይፐርቶኒክ ለመባል አውትሳይድ ላይ ያለው ኮንሰንትሬሽን መብዛት መቻል አለበት ከኢንሳይዱ ይልቅ ማለት ነው ስለዚህ አውትሳይድ እና ኢንሳይድን ስናወዳደር አውትሳይድ ላይ ያለው ከፍተኛ ከሆነ ወይም ከፍተኛ ኮንሰንትሬሽን ካለው ሃይፐርቶኒክ እንለዋለን የዚህ ተቃራኒ ደግሞ ሃይፖቶኒክ ያ ማለት inside ውስጥ ከፍተኛ የሆነ concentration ካለ if the concentration of the solution on the outside of the cell membrane is lower than the concentration of the solution inside the cell which is called hypotonic እንለዋለን ማለት ነው ስለዚህ hypertonic hypotonic isotonic የሚባሉ ተርሞች በዚህ way ነው ልትረዱ የሚገባ ማለት ነው እንግዲህ concentration እኩል ሊሆን ይችላል inside and outside ወይም ደግሞ ኢንሳይድ ያለው ሊበዛ ይችላል which is hypotonic outside ያለው ሊበዛ ይችላል which is hypertonic እንላለን ማለት ነው ሌላኛው ደግሞ እዚህ ጋር osmosis in organism in animals ምን ይመስላል osmosis is an important way of moving water in and out of the cell when needed if a cell uses up water in a chemical reaction, the cytoplasm becomes more concentrated. እንግዲህ ኦስሞሲስ ውሃን ወደ ውስጥና ወደ ውጭ ከሴል ወደ ውጭ ወደ ውስጥ ሙቭ የምናደርግበት ወይም የሚደረግበት መንገድ ነው ብለናል ኦኬ የሚደረግበት መንገድ ነው ስፔሻሊ ኬሚካል ሪአክሽን በሚካሄድበት ጊዜ ዋተር ሊያስፈልግ ይችላል ወይም ውሃ እንዲወገድ ሊፈለግ ይችላል So osmosis is a very important thing in animal cells. The external solution is hypotonic and more water will immediately move in by osmosis. እንግዲህ ሃይፖቶኒክ ምንድነው ብለናል እዚህ ላይ ከላይ ያየ ነው ሃይፖቶኒክ ማለት እዚህ ጋር ይሁት ሃይፖቶኒክ ማለት the concentration of the solution on the outside of the cell membrane is lower than the concentration of the cell inside the cell ያ ማለት ሴል ውስጥ ከፍተኛ የሆነ ምን ካለ ከፍተኛ የሆነ ክምችት አውጭ ላይ ደግሞ ዝቅተኛ የሆነ ክምችት ካለ ነው የሚለን እንግዲህ ሃይፖቶኒክ ስንል ኦኬ ስለዚህ ምንድነው የሚለው the external solution of the hypotonic and more water will immediately move in by osmosis ያ ማለት ውስጥ ላይ ያለው ኮንሰንትሬሽን ምንድነው ይያለን ነው ከፍተኛ ነው ማለት ነው ከውጭኛው አንፃር ስናየው ሶ እዚህ ላይ እንግዲህ ሃይፖቶኒክ ስንል ኢንሳይድ ላይ ኮንሰንትሬሽኑ ሃይ ነው ወይም በጣም ወፍራም ነው እንደማለት ነው ስለዚህ ዋተር ስለሚያስፈልገው ወደ ውስጥ ውሃ ይገባል ይለናል ሃይፐርቶኒክ ሲሆን ደግሞ እዚህ ተቃራኒ ማለት ነው ሃይፐርቶኒክ ሲሆን outside the cell ነው high concentration of water ያለው ማለት ነው ስለዚህ water leaves the cell by osmosis ከውስጥ ላይ ይወጣና ወደ ውጭ ይፈሳል ማለት ነው በኦስሞሲስ አማካኝነት ከዛ ምን ይሆናል ባላንስ እንዲሆን ይደረጋል ማለት ነው ስለዚህ አይዞቶኒክ ሃይፐርቶኒክ and ሃይፖቶኒክ የሚባሉ ኮንሰፕቶችን በዋናነት እዚህ ኦስሞሲስ ላይ ያሉ ነገሮችን በዚህ way መረዳት ይቻላል ማለት ነው በቀላሉ ስለዚህ በአጠቃላይ ኢንሳይድ ኤንድ አውትሳይድ ላይ ያለው ኮንሰንትሬሽን ባላንስ መሆን መቻል እንዳለበት ነው የሚያመላክተው እዚህ ላይ ለምሳሌ አዩት when the concentration of your blood fluid is the same as your red blood cell content equal amount of water enter and leave
the cell by random movement and the cell keeps its shape ይለናል። ስለዚህ እዚህ ላይ ወጥ የስዕል ማለት ለዚህ ነው red blood cell in a solution with the same concentration as the cell contain ያ ማለት አይዞቶኒክ ነው። inside and outside ላይ ያለው concentration the same ነው ወይም ትክክል ነው ማለት ነው ወይም ባላንስድ ነው ማለት ነው። አጭሩ ባላንስ ከሆነ ምንም አይነት ኢፌክት አይኖረውም ማለት ነው። እዚህ ጋር ደግሞ ተመልከቱት if the concentration of the solution around the red blood cell is higher than the concentration of the substance inside the cell water will leave the cell by osmosis. This makes it shrivel and shrink so it can no longer carry oxygen around your body ይለናል። አሁን ለምሳሌ እንደዚህ አይነት ነገር ያ ማለት ምን ማለት መሰላችሁ ልክ ውጭ ላይ ሃይ ኮንሰንትሬሽን ካለ ውስጥ ላይ ደግሞ ሎ ኮንሰንትሬሽን ካለ ዋተር ከውስጥ ወደ ውጭ ይፈሳል ማለት ነው። ዋተር ሊቭስ ዘ ሴል ባይ ኦስሞሲስ ወደ ውጭ ያ ማለት ሃይፐርቶኒክ ነው። ሃይፐርቶኒክ ምን ማለት ነው? ሃይፐርቶኒክ ውጭ ላይ ያለው ኮንሰንትሬሽን ሃየር ሲሆን ማለት ነው። ከዛ ከውስጥ ውሃ ወደ ውጭ ይሄዳል ማለት ነው፣ ይፈሳል። በዛ ጊዜ ምን እየሆነ ይመጣል? ሽሪንክ እየሆነ ወይም የሆነ ምንድነው የሚባለው እየተጨማደደ ይመጣል ማለት ነው። ሰው መጨረሻው ላይ ሬድ ብለድ ሴል ሽሪንክ አደረገ እንላለን። ይሄ በምን ጊዜ ነው? በሃይፐርቶኒክ ጊዜ። ሃይፐርቶኒክ ማለት ነው አውትሳይድ ደ ሴል ያለው ኮንሰንትሬሽን ሃየር ሲሆን ከኢንሳይዱ አንፃር ስናየው ማለት ነው። እዚህ ጋር ደግሞ ተመልከቱት ዋተር ኤንተርስ ዘ ሴል ባይ ኦስሞሲስ ይለናል። ለምንድን ነው ኢንተር የሚሆነው ካል ውስጥ ላይ ሴሉ ላይ ያለው ኮንሰንትሬሽን ሃየር ከሆነ ያ ማለት ሃይፖቶኒክ ከሆነ ከውጭ ወደ ውስጥ ይገባል ማለት ነው ውሃ። ምክንያቱም ውጭ ላይ ያለው ዳይሉት ነው፣ ውስጥ ያለው ኮንሰንትሬትድ ነው። ወፍራምና ቀጭን በሚለው ያዙት። if the concentration of your body fluid is lower than your red blood cell contain water enters the cell by osmosis, so your red blood cell swell up, lose their shape and eventually burst. ስለዚህ ወደ ውስጥ ይገባና ሼፑን ያጣል። ከዛ በጣም ሲበዛበት ይፈነዳል ማለት ነው። ይፈነዳና ልክ እንደዚህ አይነት ነገር ይፈጠራል ማለት ነው። ስለዚህ ሃይፐርቶኒክ እና ሃይፖቶኒክ ጥሩ አይደሉም። ነገር ግን አይዞቶኒክ ሲሆን አሪፍ ነው ማለት ነው። ለሴላችን ባላንስድ ሆኗል እንደማለት ነው። ስለዚህ በዛው ላይ መረዳት ያስፈልጋቸዋል ማለት ነው። So next osmosis in plants ላይ እንግዲህ በአኒማል ላይ ተናል። አሁን ደግሞ ፕላንቶች ላይ ምን ይመስላል ኦስሞሲስ? Plant relies on osmosis to support their stem and leaves. Water moves into a plant cell by osmosis, makes the cytoplasm swell and press against the plant cell well. The pressure builds up until no more water can enter the cell, which is hard and rigid. እዚህ ጋር እንግዲህ ልክ እንደ አኒማልሶች ምን ይሆናል ይለናል። ውሃ በኦስሞሲስ አማካኝነት from high concentration to low concentration ሙቭ ያደርጋል። አሁን እዚህ ላይ ቀደም ዳይሉት እና ኮንሰንትሬትድ የሚለው የሆነ ያወዛገባችሁ ሊመስል ይችላል። ነገር ግን ኦስሞሲስ እያልን ምንወራ ከሆነ ውሃ ብቻ ነው። ውሃ ደግሞ አሁን ዳይሉት ላይ ከፍተኛ የሆነ ውሃ አለ። ኮንሰንትሬትድ ሲሆን ደግሞ ስሞል አማውንት ኦፍ ዋተር አለ። ኮንሰንትሬትድ ሲሆን አሁን ኮንሰንትሬሽን እና ኮንሰንትሬትድ ለዩ። ኮንሰንትሬትድ ማለት በጣም ወፍራም የሆነ ነገር ብላችሁ ሰዱት። ኮንሰንትሬሽን ስንል ደግሞ ክምችቱን ነው። ስለዚህ ከሃየር ኮንሰንትሬሽን ኦፍ ዋተር to the lower concentration of water move የሚያደርግ ከሆነ which is called osmosis እንለዋለን። osmosis. So here this swollen state is called trigger ይባላል። ይህ ማለት መሰላችሁ እዚህ ጋር ለምሳሌ ወደ ፕላንቶች ዋተር ይገባና ስዌል ያደርጋል የፕላንት ሴል። ከዛ በፕሬሸር አማካኝነት የፕላንቱን ሴል ፑሽ ያደርገዋል ወደ ውጭ። ይህ ቴንዳንሲ ነው ታርገር የምንለው ማለት ነው። ታርገር it keeps the leaves and stems of the plant rigid and firm. Okay, rigid ማለት የሆነ ጠንካራ ሆኖ እንዲቆም ያደርገዋል ማለት ነው። So far, plants is unimportant that the fluid surrounding the cell always has a higher concentration of water. It is more dilute solution of the chemical or simply hypotonic. Hypotonic ማለት ነው inside ያለው concentration higher ሲሆን ማለት ነው than the cytoplasm of the cell. To keep osmosis
working in the right direction ይለናል ማለት ነው። በአጭሩ እዚህ ጋር እንግዲህ ልክ ላይ ፕላንቶች ጋር ስናወራ እንደነበረው ምን ማለት ነው? ወደ ውስጥም ወደ ውጭም ሙቭ ሊያደርግ ይችላል ማለት ነው። ለምሳሌ እዚህ ጋር ተመልከቱት። ሳይቶፕላዝም አለን፣ ቫኪዩል አለን፣ ሴል ዌል አለን። Cell placed in a dilute solution or water absorbs water by osmosis and become turgid ይለናል። turgid ማለት የሆነ መስፋት ማለት ነው። እዚህ ላይ ለምሳሌ high amount of water ቫኪዩሉ ላይ ይጠራቀማል። ከዛ በኋላ ሴል ዌሉን ወደ ውጭ ፑሽ ያደርገዋል። ከዛስ ፕላንቱ ሪጅድ እንዲሆን ያደርገዋል ይለናል። እዚህ ጋር ደግሞ ሽሪንክ ነው የሚሆነው። ሽሪንክ cell placed in a concentrated solution lose water by osmosis and become flaccid ኦኬ ፋላሲድ ኮንሰንትሬትድ ሶሉሽን ማለት እዚህ ላይ ዋተር አለ ከዚህ ውሃ ወደ ውጭ ይፈሳል ማለት ነው። ወደ ውጭ ይፈሳል። ከዛ ምን ይሆናል? ሽሪንክ ያደርጋል። ሽሪንክ ያደረገ ማለት ለፕላንቶች ምን ይሆናል? ፋላሲድ እንለዋለን ለፕላንቶች። አበጠ ማለት ደግሞ ተርጅድ እንለዋለን ማለት ነው። እዚህ ጋር ደግሞ ኤክሰሲቭ ሉስ ኦፍ ዋተር ባይ ኦስሞሲስ causes the cell to become plasmolysed አይታችሁታል እንዴት እንደተከፋፈለ ውስጥ ላይ እዚህ ላይ ኤክሰሲቭ የሆነ ዋተር የሚለቀ ከሆነ እንደዛ አይነት ነገር ሊከሰት ይችላል ማለት ነው። እዚህ ጋር እንደምታዩት ማለት ነው። ያ ማለት ነው if water continue to leave the cell by the osmosis eventually the cytoplasm pulls away from the cell wall and the cell goes into the state known as plasmolysis የሚባል ነገር እንዲከሰት ያደርጋል ማለት ነው። ልክ እንደዛ አይነት ነገር ቫኪዩሉ መከፋፈል ማለት ነው ወይም መከፋፈል ማለት ነው ባጭሩ። ወይም ሳይቶፕላዝሙ እንደምታዩት ተቦጫጭቋል ማለት ነው። ልክ እንደዛ አይነት ነገር እንዲከሰት ሊያደርግ ይችላል። እዚህ አካባቢ ላይ እንዳለ ያሉት ነገሮች ኤክስፐሪመንት ናቸው። ሆምሩም ቲቸራችሁ ጋራ የምታዩቸው ናቸው ማለት ነው። ስለዚህ የተለያዩ ፎርሙላዎች ምናምን ካልኩሌሽኖች ምናምን ነገር ይኖራሉ። ኦኬ እነሱን ከሆምሩም ቲቸራችሁ ጋር አብራችሁ የምታዩት ነው የሚሆነው። እንግዲህ እስካሁን ድረስ ዲፊውዥን አይተናል፣ ኦስሞሲስ አይተናል and now we will discuss about the active transport. active transport ምንድን ነው? There are three main ways in which substances are moved into and around of the cell. Diffusion is a passive movement of substance and it depends on the concentration gradient in the right direction to work ይለናል። እዚህ ጋር እንግዲህ ሶስት አይነት የትራንስፖርቴሽን መንገዶች እንዳሉ አይተናል። የመጀመሪያው ዲፊውዥን ነው፣ ከዛ ቀጥሎ ኦስሞሲስ ነው and now active transport የሚለውን ነገር እናያለን ይለናል። ዲፊውዥንም ኦስሞሲስም ፓሲቭ ትራንስፖርት ናቸው። ያ ማለት without the use of energy ማለት ነው። ምንም አይነት ኤነርጂ ሳይጠቀም የሚከናወኑ ማለት ነው። እንግዲህ osmosis depends on the concentration gradient of water and a partial permeable membrane. Only water moves in osmosis. However, sometimes the substance needed by your body have to be moved against the concentration gradient or across partially permeable membrane or both. Look, አሁን እንግዲህ እስካሁን ድረስ ኮንሰንትሬሽን መሰረት አድርጎ ነበር የሆነ ነገር ሙቭ ሲያደርግ የነበረው። ከሃይ ኮንሰንትሬሽን ወደ ሎ ኮንሰንትሬሽን ናቹራሊ ሙቭ ማድረግ ይችል ነበር። ነገር ግን አንዳንዴ ደግሞ ከሎ ኮንሰንትሬሽን ወደ ሃይ ኮንሰንትሬሽን ሙቭ ማድረግ ሲያስፈልግ አክቲቭ ትራንስፖርት የሚለውን ነገር እንጠቀማለን ማለት። ያ ማለት ባጭሩ ከሎወር ኮንሰንትሬሽን ወደ ሃየር ኮንሰንትሬሽን ሙቭ ለማድረግ ምን ያስፈልጋል? ኤነርጂ ያስፈልጋል ማለት ነው። ወይም ፓርሻሊ ፐርሜብል የሆነ ሜምብሬንን አልፎ ለመሄድ ኤነርጂ ያስፈልጋል ማለት ነው። ኦኬ ስለዚህ እሱን ነው እንግዲህ አክቲቭ ትራንስፖርት የምንለው። The only way you can do this is to use energy produced by respiration. respiration ስንል እንግዲህ ማይቶኮንድሪያ ላይ respiration ይካሄዳል። ፓወር ሃውስ ኦፍ ዘ ሴል ነው። ኤነርጂ ፕሮዲዩስ ይደረጋል in the form of ATP በኤቲፒ ፎርም ፕሮዲዩስ ይደረጋል ኤነርጂ። ስለዚህ ያ ኤነርጂ ለአክቲቭ ትራንስፖርት እጅግ በጣም አስፈላጊ ነው ማለት ነው። ያ ማለት ከሎው ኮንሰንትሬሽን ወደ ሃይ ኮንሰንትሬሽን ነገሮች ሙቭ እንዲያደርጉ ያደርግልናል ማለት ነው። ወይም ፓርሻሊ ሜምብሬን ከሆነ ሁሎችንም ነገሮች እንዲያሳልፍ የማድረግ ስራ ይሰራል። ስለዚህ የፕሮሰስ አክቲቭ ትራንስፖርት ይባላል ማለት ነው። Active transport allows cell to move substance from the area of lower concentration to the area of high concentration completely against the concentration gradient.
ኦኬ ስለዚህ በዛ ዋይ ልትወስዱት ይገባል ማለት ነው። ባጭሩ ኢነርጂን በመጠቀም ከሃየር ኮንሰንትሬሽን ወደ lower concentration ወደ high concentration የሚደረግ movement which is called active transport እንለዋለን። active transport እንግዲህ ኢነርጂን ይጠቀማል። ኢነርጂ ከየት ነው የሚገኘው? as a result of respiration ነው። ከሪስፓይሬሽን በኋላ የሚገኝ ኢነርጂ አለ። እሱ ሪስፓይሬሽን የት ነው የሚካሄደው ከተባለ ደግሞ ማይቶኮንድሪያ ነው። ማይቶኮንድሪያ is the power house of the cell ነው ብለናል ማለት ነው። ስለዚህ በዛው ተረዱት ማለት ነው። ሌላው the importance of active transport የአክቲቭ ትራንስፖርት ጠቀሜታ ምን ይመስላል? Active transport is widely used in a cell. There are some situations where it's particularly important. For example, the mineral ion in the soil are usually found in a very dilute solution, more dilute than the solution within the plant cell. By using active transport, plant can absorb their mineral ions needed for making proteins and other important chemicals from the soil, even though it's against the concentration gradient. እንግዲህ active transport ፕላንቶች ሊጠቀሙ ይችላሉ። ለምሳሌ በስራቸው አማካኝነት የተለያዩ ሚነራል አዮኖች ወደ ውስጥ እንዲገቡ ይፈልጋል። ነገር ግን ሚነራል አዮን outside the cell በፕላንት ሴል ላይ ያለው ዳይሉት ሶሉሽን ነው፣ ውስጥ ደግሞ ኮንሰንትሬትድ ነው። ስለዚህ ከዳይሉት ሶሉሽን ወደ ኮንሰንትሬትድ ሶሉሽን ሙቭ ለማድረግ ኢነርጂ ያስፈልጋል ማለት ነው። ስለዚህ አክቲቭ ትራንስፖርት is mandatory here። ስለዚህ በጣም አስፈላጊ ነው ማለት ነው። Glucose is always move out of your gut and kidney tubules into your blood even when it is against a large concentration gradient. So this relies on active transport. ለምሳሌ በእኛ ቦዲ ላይ ግሉኮስ ሙቭ እንዲያደርግ ሲፈለግ ለምሳሌ moved out of your gut and kidney tubules into your blood ወደ ደማችን እንዲገባ ሲፈለግ ለምሳሌ ግሉኮስ ምን ያስፈልገዋል ማለት ነው? ኢነርጂ ያስፈልገዋል ማለት ነው። ስለዚህ it needs an active transport። ስለዚህ ከሃይ ኮንሰንትሬትድ ከሎው ኮንሰንትሬትድ ወደ ሃይ ኮንሰንትሬትድ ሙቭ ለማድረግ energy is needed. So this is called active transport እንለዋለን ማለት ነው። ለምሳሌ ይህን ስዕልዩት እዚህ ጋር እንግዲህ እንደምታዩት ሚነራል አዮንስ at low concentration in soil እዚህ ውስጥ እንግዲህ low concentration ነው ሶይል ውስጥ ያሉት እንግዲህ ሚነራሎች ዜን ዋተር አለ እንደምታዩት ዋተር አለ ዜን mineral ions high concentration inside the plant ላይ high concentration አለ ይለናል። ስለዚህ ውጭ ላይ ያለው low concentration ነው፣ ውስጥ ደግሞ high concentration ነው። ስለዚህ ሙቭ ሊያደርግ የሚችለው ከውስጥ ወደ ውጭ ነው እንጂ ከውጭ ወደ ውጭ ከውጭ ወደ ውስጥ ሊሆን አይችልም ናቹራሊ። ስለዚህ ከውጭ ወደ ውስጥ እንዲገባ ምን ያስፈልጋል? ኢነርጂ ያስፈልጋል። ስለዚህ አክቲቭ ትራንስፖርትን በመጠቀም ከውጭ ወደ ውስጥ እንዲገባ ይደረጋል ማለት ነው። It takes the use of energy in the active transport to move mineral ions against the concentration gradient like this ይለናል። ስለዚህ በዛ አማካኝነት አክቲቭ ትራንስፖርትን መረዳት ያስፈልገናል ማለት ነው። ስለዚህ ጋይስ እንግዲህ ከሞላ ጎደል ሶስት ትራንስፖርቴሽኖች ያ ማለት ዲፊውዥን፣ ኦስሞሲስ እና አክቲቭ ትራንስፖርት እነዚህ ነው የሚመስሉት ማለት ነው። እዚህ ጋር ለምሳሌ አሁን ምን ይለናል? thus flamingos have a salt glands that depend on active transport to move salts out of the body ይለናል። out of the body ማለት እንግዲህ እነዚህ ፍላሚንጎች እንግዲህ ጨዋማ ውሃ አካባቢ ላይ ይኖራሉ። ውጭ ላይ ሃይ ኮንሰንትሬሽን ኦፍ ሳልት አለ፣ ውስጣቸው ላይ ደግሞ ሎው ኮንሰንትሬሽን ኦፍ ሳልት አለ። ስለዚህ ከውስጥ ወደ ውጭ ሙቭ ለማድረግ ከሎው ኮንሰንትሬሽን ወደ ሃይ ሙቭ ለማድረግ እንግዲህ አክቲቭ ትራንስፖርት እንደሚያስፈልጋቸው ነው እዚህ ጋር ዝርዝሩ ነገር ያለ ማለት ነው። ስለዚህ በዚህ መልኩ ብትረዱት መልካም ነው እላለሁ ማለት ነው። አጠቃላይ እንግዲህ የዛሬው ክላሳችን ይህን ይመስላል። ከዛ በተጨማሪ ዛሬው ክላሳችን ብቻ ሳይሆን ዩኒቱ በሙሉ በዚህ ዋይ ይጠናቀቃል ማለት ነው። አይ ሆፕ እንደገባችሁ ተስፋ አደርጋለሁ። ያልገባችሁ ነገር ካለ ኮሜንት ሴክሽን ላይ ብታሳውቁኝ የሚደርሰኝ ይሆናል ማለት ነው። በቀጣይ ክላስ የምንገናኘው ሂውማን ባዮሎጂ ኤንድ ሄልዝ በሚል ቶፒክ ዙሪያ ይሆናል ማለት ነው። ባጭሩ ዩኒት 3 እጅግ በጣም ኢምፖርታንት እና ደስ የሚል ቶፒክ ነው ማለት ነው። በዚህ ቶፒክ ዙሪያ የምንወያይ ይሆናል ማለት ነው። እስከዛው ድረስ መልካማችሁ ይብዛ፣ ሁሉ ነገር መልካም ይሁንላችሁ። ለቻናሉ አዲስ ከሆናችሁ አሁንም ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። በቀጣይ ክላስ ከምንገናኝ መልካም ሁሉ ይግጠማችሁ። ቻው ቻው ብያለሁ።